ተወልደ ገብረ ማርያም እባላለሁ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ነኝ። አሁን እርግጥ የፖለቲካ ለውጥ አለ ተወልደ። የኢኮኖሚ ሪፎርም እንቅስቃሴም ዝግጅት እየተካሄደ ነው። ኢትዮጵያ አየር መንገድ ገበያ ይወጣል ስለሚለው ብናነሳ ደስ ይለኛል። ብዙዎች በዚህ ሐሳብ አይስማሙ። አንዱ የብሔራዊ ምልክት የሆነ ኢትዮጵያን ባንዲራ ይዞ የሚጓዝ አየር መንገድ ስለሆነ የኛ ነው የሚል ስሜት አለ በህዝብ ውስጥ። የትልቅ ነገር ነው። እርሶ ከውስጥ ሆነው ሁሉን ስለማያውቁ በዚህ ላይ ያለው ሐሳብ ምንድነው? በሌላ በኩል ኤር ማላዊ 49% ቀደም ሌሎችንም ጠቅሰዋል። የቶጎ ኤስኬዋይ ነው ይባላል ኤርላይንስ ኤስካይ 40% አመራሩን ይዟል ሲባል ምን ማለታችን ነው? ይሽጣል ሲባልስ እንደው ሐሳቡ ሲነሳ እንደው ዝም ብሎ ገበያ ወጥቶ ባንዴ መሸጥ ነው? አቶ ተወልደን ገሩን እስቲ ብዙ ምን ጨነቀበት ስለሆነ ብዬ ነው። እሺ ከሸገር ሬዲዮ 102.1 በቅዳሜ ጨዋታ ፕሮግራም እንድንገናኝ ስጋብዝ የሬዲዮ ቻነላችሁ ወደ ሸገር 102.1 እንድታደርጉና በምናደርገው ውይይት ስለ ኢትዮጵያ አየር መንገድ ስለ ራሴም አብረን በምናደርገው ውይይት እንድትሳተፉ ጋብዛለሁ።